ሀገር ውስጥና በውጭ ከሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ጋር እርቅ ለመፍጠር የሚሰራው ልዑክ በአስተዋይነትና በትዕግስት ተልእኮውን እንዲያከናውን ጠቅላይ ሚኒስትር ዶክተር አብይ አህመድ መከሩ። ጠቅላይ ሚኒስትሩ የእርቀ ሰላም አስተባባሪ ልዑካንን በጽህፈት ቤታቸው ተቀብለው አነጋግረው ወደ አሜሪካ ሸኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ወደ አሜሪካ የሚጓዘውን ልዑክ መሸኝቷን ገልጻለች። ሰለሞን አበጋዝ። በሀገር ውስጥና በውጭ ከሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መካከል እርቅ ለመፍጠር የሚሰራው ልዑክ በአስተዋይነትና በትዕግስት ተልእኮውን እንዲያከናውን ጠቅላይ ሚኒስትር ዶክተር አብይ አህመድ መክሯል። ጠቅላይ ሚኒስትሩ በሁለት ወገኖች መካከል ሰላምን ለማውረድ ከ16 ወራት በፊት የተቋቋመው የእርቀ ሰላም አስተባባሪ ልዑክን ጽህፈት ቤታቸው አነጋግረው ወደ አሜሪካ ሽኝት አድርገውላቸዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። በሁለቱ ወገኖች መካከል የተፈጠረውን ልዩነትና አለመግባባት በእርቀ ሰላም ለመፍታት ቤተ ክርስቲያኗን ጠንካራ ተቋም ማድረግ ያስፈልጋል ብለዋል ዶክተር አብይ። እርቅ ላይ በጣም የምለምናችሁም የምነግራችሁም ነገር በጣም ትዕግስት ያስፈልጋል። ብዙ ቬስትድ ኢንትረስት አለ። ሰው የተለያየ ፍላጎቱን ደብቆ ነው መጥቶ የሚናገረው እናንተ ጋር እና ትንሽ ትዕግስት ይፈልጋል። አንዳንድ እርቅ ላይ የሚያጋጥሙን ቻሌንጆች ስላሉ ይሄ ተቋም አንድ ጠንካራ ተቋም ከሆነ ለኢትዮጵያ ትልቅ ፌሽታ ነው፣ ትልቅ ደስታ ነው። ምንም ይሁን ምን አንድ ጠንካራ ተቋም ያስፈልገናል። ጠንካራ ተቋም ሲኖር የሚጎዳ ሰው የለም ይመስለዋል እንጂ። ቤተ ክርስቲያኗ የሁሉም ኢትዮጵያውያን ሀብት መሆኗን የተናገሩት ጠቅላይ ሚኒስትሩም የተፈጠረውን ልዩነት ወደ አንድ የመመለስ ስራ ማከናወን ቀዳሚ ሊሆን ይገባል ነው ያሉት። ኦርቶዶክስን የሚያክል ቤተ ክርስቲያን ለሁለት ተከፍሎ 20 ዓመታት ገደማ ቆይቶ ያንን ትልቅ ኢንስቲትዩሽን ወደ አንድ መመለስ ከምንም ስራ ይበልጣል። መቅደድ በጣም ቀላል ነው፣ መስፋት ነው ከባዱ ነገር። ተጣልቶ መለያየት ቀላል ነገር። ያን መመለስ ቅንነት ይፈልጋል፣ ራስን ማሸነፍ ይፈልጋል። ያለውን ሀገራዊ ጥቅም ማየት ያስፈልጋል። ኦርቶዶክሶች ብዙ ጊዜ የማይረዱት እና የማይገባቸው ነገር ኦርቶዶክስ የእናንተ ብቻ አይደለም፣ የሁላችንም ሀብት ነው። ታሪካችን አለበት፣ ትውፊት አለበት፣ ቋንቋ አለበት፣ ማንነታችን አለበት። ሲበላሽ ሌላውም ሃይማኖት ይገደዋል። በእናንተ ስነ ህንጻ ጥበብ ውስጥ፣ በእናንተ ስነ ቋንቋ ጥበብ ውስጥ ኢትዮጵያዊነት ይገለጣል። ሃይማኖት ዶግማው ብቻ አይደለም፣ አብሮት የሚያያዝ በጣም በርካታ ነገር አለ። በሁለቱ ወገኖች መካከል የተፈጠረው ይህ ልዩነትና አለመግባባት ከሃይማኖቱ ተከታዮች ባለፈ የሃይማኖቱ ተከታይ ያልሆኑትን ሰዎች ጭምር ከሃይማኖቱ ማግኘት የሚገባቸውን ደስታ እያጡ መሆኑን ጠቅሰው አለመግባባቱን ወደ አንድነት ማምጣት አስፈላጊነቱ የላቀ ነው ብሏል ጠቅላይ ሚኒስትር ዶክተር አብይ። ጥምቀት ሲባል የመስቀል በዓል ሲባል መቼም በዓለም ላይ በጣም ድንቅ በዓላት ከሚባሉት አንዱ ነው ይህ በዓል። ግን በእናንተ መከፋፈል የተነሳ እኛም ማግኘት የሚገባንን ደስታና ማግኘት የሚገባንን ጥቅም ያሳጣችሁ ነው። መስቀል ሲከበር የኦርቶዶክስ ብቻ መሆን የለበት፣ ሁሉም ኢትዮጵያዊ ደስ ብሎት የሚካፈልበት መሆን አለበት። ጥምቀት ድሮ እንደሱ ነው የነበረው እና ይህ መመለስ መቼስ በዘመናችሁ ትልቅ ስራ ነው ብዬ አስባለሁ። ሁለተኛውና በጣም መጥፎ ነገር የሃይማኖት ድርጊቶች የፖለቲካ መሳሪያ ከሆኑ መንግስት አይግባብን ወደ መንግስት አንገባም የሚባለው ጥቅል አባባል እንዳለ ሆኖ፣ ግን ሰው በብሔር በፖለቲካ ሃይማኖት የሚከፋፍል ከሆነ ደግሞ ከዋናው መሰረቱ ከዓላማው ያስታል። እናንተ ተቀምጣችሁ መነጋገር ተቀምጣችሁ መወያየት ካልቻላችሁ ስለ ፖለቲካ ልትናገሩ አትችሉ። መንግስትም እርቀ ሰላም እንዲወርድ የሚጠበቅበትን ሁሉ ለማድረግ ዝግጁ መሆኑን ጠቅላይ ሚኒስትሩ ተናግሯል። ይህ በእንዲህ እንዳለ ቤተ ክርስቲያኗ ለኤቢሲ በላከችው መግለጫም እርቁን የሚያስተባብረውን ልዑክ ወደ አሜሪካ ሸኝታለች። በሽኝት መርሃ ግብር ወቅት የቤተ ክርስቲያኗ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ እንደተናገሩት ቤተ ክርስቲያኗ ለእርቅ ሰላም ሂደቱ የበኩሏን ጥረት ስታደርግ ቆይታለች። የበለጠ በመስራትም ሂደቱ ወደ ፍጻሜ ማምራት እንዳለበትም ጠቁመዋል። ሰላምና ፍቅር ለሁሉም ጥሩ ነው ያሉት አቡነ ማትያስ ያለፈውን ሁሉ ረስተን ወደ ጥንት ፍቅርና ሕይወታችን እንድንመለስ እግዚአብሔር ይርዳን በማለት ምኞታቸውን ገልጸዋል። በአባቶች መካከል የተፈጠረው መለያየት የቤተ ክርስቲያን ባሕርይ አለመሆኑን በአጽንኦት የገለጹት አቡነ ማትያስ የእርቀ ሰላም ኮሚቴ አባላት ሰላም እንዲሰፍን የበኩላቸውን እየተወጡ መሆኑን ተናግረዋል። የእርቀ ሰላም ኮሚቴ አባላቱ በበኩላቸው የተጀመረውን ሂደት ዳር ለማድረስ እየሰሩ መሆኑን ገልጸዋል። የእርቀ ሰላም ጥያቄው ከፓትርያርኩና ከቅዱስ ሲኖዶሱም ላገኙት አዎንታዊ ምላሽና ቀና ትብብር ምስጋናቸውንም ገልጸዋል። ተመልካቾቻችን፣ ቀደም ሲል ባነበብነው የሹመት ዜና ላይ የቀድሞው የአዲስ አበባ መንገዶች ባለስልጣን ስራ አስኪያጅ የነበሩትን ኢንጂነር ሀብታሙ ተገኝን
ዶክተር አብይ አህመድ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር አድርገው መሾማቸው ተብሎ እንዲስተካከል ከይቅርታ ጋር እንጠይቃለን። የኢትዮጵያ ዲያስፖራ ትረስት ፈንድ ስራውን በይፋ መጀመሩን የጠቅላይ ሚኒስትር ጽህፈት ቤት ገለጸ። ትረስት ፈንዱ በዓለም ዙሪያ የሚገኙ የኢትዮጵያ ዲያስፖራ ማህበረሰብ አባላትን በማሳተፍ የተሻለች ኢትዮጵያን ለመገንባት ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን ጥሪ ስኬታማ ለማድረግ ያለመ ነው ተብሏል። የኢትዮጵያ ዲያስፖራ ትረስት ፈንድ በኢትዮጵያ ንግድ ባንክ የሂሳብ ቁጥር 1000255727625 የተከፈተ መሆኑን ጽህፈት ቤቱ አስታውቋል። ለዚህም ድረገጽ እንደሚዘጋጅና የኢትዮጵያ ንግድ ባንክ የስዊፍት አድራሻ ሲቢኢ ቴታ በመጠቀም በመላው ዓለም የሚገኙ ዲያስፖራ ኢትዮጵያን ወደ ትረስት ፈንዱ ድጋፋቸውን ገቢ ማድረግ እንደሚችሉም ተመልክተዋል። ከኢትዮጵያ ንግድ ባንክ ጋር በመስራት ላይ የሚገኙ የውጭ አገር ገንዘብ አስተላላፊ ድርጅቶችን መጠቀም እንደሚቻል አስታውቋል። ኢትዮጵያኑና ትውልደ ኢትዮጵያኑ የተሻለች ሀገር ለመፍጠር የተነደፈውን ይህን ስኬታማ ለማድረግ እንደሚረባረቡም ያለውን እምነት ጽህፈት ቤቱ ገልጸዋል። የመጀመሪያው የኢትዮጵያ አየር መንገድ በረራ አስመራ ገብቷል። 465 መንገደኞችን የያዘው የኢትዮጵያ አየር መንገድ ከ20 ዓመታት በኋላ ወደ አስመራ ያደረገውን በረራ አሳክቷል። በቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተመራ የልዑካን ቡድን ባለሀብቶች፣ ጋዜጠኞች፣ አርቲስቶችና ለዓመታት ከቤተሰቦቻቸው ተለያይተው የቆዩ ኤርትራውያን ያካተተ ነው። የልዑካን ቡድኑ አስመራ ሲገባ የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህና የወጣቶችና ስፖርት ሚኒስትር አምባሳደር ዘመድ አተክሌ እንዲሁም የሀገሪቱ ከፍተኛ ባለስልጣናት ተቀብለዋቸዋል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ነው። ከ20 ዓመታት በፊት በኢትዮጵያና በኤርትራ መካከል በተፈጠረው ግጭት ብዙዎች ከሚወዷቸው ቤተሰቦቻቸው ተለያይተዋል። የኢትዮጵያ ቴሌቪዥን ባልደረባ የሆነው አዲስ ዓለም ሀድጉም ከእነዚህ መካከል አንዱ ነው። ዛሬ በይፋ ከአዲስ አበባ አስመራ በረራ የጀመረው የኢትዮጵያ አየር መንገድ ለሁለት አስርት ዓመታት ከተለያዩት ቤተሰቦች መካከል ጥቂቶቹን አገናኝተዋል። አዲስ ዓለም አድጉም ልጆቹን በአስመራ ዛሬ አግኝቷቸዋል። ዝርዝሩን ከራሱ አንደበት እንከታተለው። ጋዜጠኛ አዲስ ዓለም አድጉ እባላለሁ። ለ21 ዓመታት በአሁኑ ኢቢሲ በድሮ ኢትዮጵያ ሬዲዮና ቴሌቪዥን ድርጅት ኢቲቪ በጋዜጠኝነት አገልግያለሁ። በልጅነቴ ካገባኋት ባለቤቴ ወይዘሮ ምጽላል አብርሃ 3 ልጆች ወልጃለሁ። የሁለት ሴት ልጆችና የአንድ ወንድ ልጅ አባት ነኝ። በአዲስ አበባ ስራ ላይ በነበርኩበት ጊዜ በአጋጣሚ በኢትዮጵያና ኤርትራ ተፈጥሮ በነበረው ግጭት ምክንያት በኤርትራ ሬፈረንደም ድምፅ የሰጡ ኤርትራውያን ወደ ሀገራቸው እንዲመለሱ መንግስት በወሰነው ውሳኔ መሰረት ባለቤቴ ሁለት ሴት ልጆቿን ይዛ ወደ ኤርትራ መጥታለች። አሁን መንደፈራ ትገኛለች። ላለፉት 16 ዓመታት የኖረችውም መንደፈራ አካባቢ ሲሆን እኔ ደግሞ አዲስ አበባ በሚገኙ ሁሉም ክፍለ ከተሞች እየተዘዋወቅኩ የሰቆቃ ኑሮ እኖራለሁ። እግዚአብሔር ይህንን ሁሉ ችግር በማየት የፖለቲካ መሪዎቻችን ልብ በመመለስ በሁለቱም መሪዎች ማለትም በጠቅላይ ሚኒስትር ዶክተር አብይ አህመድ እና ፕሬዚደንት ኢሳያስ አፈወርቂ በተደረሰው ስምምነት መሰረት ሐምሌ 1 ቀን 2010 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ አውሮፕላን ይዘው አስመራ ከተማ በመገኘት ሰፊው የአስመራ ከተማና የአካባቢው ሕዝብ ደማቅ አቀባበል በማድረግ ተቀብሏቸዋል። ዶክተር አብይ አህመድ ለፕሬዚደንት ኢሳያስ አፈወርቂ ያቀረበላቸው ጥሪ መሰረትም ፕሬዚዳንት ኢሳያስ አፈወርቂ ጥሪውን በበጎ ተመልክተው ባለፈው ሰሞን ኢትዮጵያ የሶስት ቀን ጉብኝት ሲያካሂዱ ቆይቷል። የሁለቱ መሪዎች ቀና አስተሳሰብ ወደ ህዝቡ ሰርጾ አሁን ኢትዮጵያውያን ወደ ኤርትራ፣ ኤርትራውያን ደግሞ ወደ ኢትዮጵያ የሚሄዱበት ሰፊ ድል እየተፈጠረ ነው። ይኸው በዛሬው ዕለት የመጀመሪያው ቪአይፒ በረራ 465 ሰዎች ከአዲስ አበባ የያዙ ሁለት አውሮፕላኖች አስመራ ኤርፖርት በዛሬው ዕለት አርፈዋል። እኔም የታሪኩ አካል የጉዞ አካል ነበርኩና የዛሬ 16 ዓመት ያጣኋቸው ሁለት ሴት ልጆቼ ላገኛቸው
ችያለሁ። እንኳን ደስ አላችሁ፣ እንኳን ደስ አለንም ለማለት እፈልጋለሁ። እንግዲህ ላለፉት 16 ዓመታት ያሳለፍኩት ሰው ጋር ዛሬ ልጆቼን በአካል አግኝቼ ስሜ የተቋጠረውን እምባይን ዘግዝኬ ዛሬ ሰላምና ብርሃን ወደሚታይበት ወደ አዲስ አበባ ኑሮ ለመመለስ በዝግጅት ላይ ይገኛሉ። ተመካዮቻችን፣ ኢትዮጵያ ከ20 ዓመታት በኋላ በኤርትራ የመጀመሪያውን አምባሳደር ሹማለች። በዚህ መሰረት አምባሳደር ሬድዋን ሁሴን በኤርትራ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ተሹመዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት